ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ሰኔ 21 ቀን 2008 ዓመተ ምህረት በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ቋሚ ያልሆኑ አባላት ምርጫ ኢትዮጵያ አባል ሆና መመረጧና ድምጻቸውን ከሰጡ 190 ሀገሮች መካከል የ185ቱን ድጋፍ ማግኘቷ ይፋ ሆኗል። ኢትዮጵያ ለምርጫው የአፍሪካ ህብረት ይሁንታን ባለፈው ጥር ወር ያገኘች ሲሆን ከአፍሪካ ብቸኛ ተወዳዳሪም ነበረች። በዚህ ምርጫ መሰረት ኢትዮጵያ በምክር ቤቱ ከጥር ወር 2009 ዓ.ም ጀምሮ ለሁለት ዓመታት ታገለግላለች። ኢትዮጵያ ከዚህ በፊትም ሁለት ጊዜ ቋሚ ያልሆነች የጸጥታው ምክር ቤት አባል ሆና ተመርጣ እንደነበር የሚታወቅ ሲሆን ይኸውም እንደ አውሮፓውያን አቆጣጠር ከ1967 እስከ 1968 በንጉሱ ጊዜና እንደ አውሮፓውያን አቆጣጠር ከ1989 እስከ 1990 በደርግ ጊዜ ነው። ዘገባው የሰለሞን ጎሹ ነው። የኤርትራን ጉዳይ በተመለከተ ፓርላማው በቀጣይ መሆን አለበት ብሎ የሚሰጠውን መመሪያ ሙሉ በሙሉ ለመፈጸም የአገር መከላከያ ሰራዊት ዝግጁ መሆኑን የመከላከያ ሚኒስተሩ አቶ ሲራጅ ፈጌሳ ለፓርላማ አባላት አረጋገጡ። ሚኒስተሩ የሰላም ማስከበር ተልእኮ አፈጻጸም ሪፖርታቸውን ሰኔ 21 ቀን 2008 ዓመተ ምህረት ለፓርላማው ባቀረቡበት ወቅት እንደተናገሩት መንግስት ለሻቢያ መንግስት ትንኮሳ ተመጣጣኝና አስተማሪ እርምጃ እንዲወስድ ባስቀመጠው ውሳኔ መሰረት ከቅርብ ቀን በፊት የመከላከያ ሰራዊት የሻቢያን ተደጋጋሚ ትንኮሳ ተከትሎ አስፈላጊውን ተመጣጣኝ እርምጃ መውሰዱን አስታውቋል። ጀግናው የመከላከያ ሰራዊታችን በወሰደው እርምጃ ሰራዊታችን በፈለገው ጊዜ አስፈላጊውን እርምጃ መውሰድ የሚችል ብቃቱም ሆነ አቅሙ እንዳለው አረጋግጧል ብለዋል። በተወሰደው እርምጃም የሻቢያ መንግስት በራሱ ጭንቀት ውስጥ እንዲገባና በውስጣዊ ሁኔታው እንዲጠመድ እንዳደረገውም ተናግረዋል። በጋምቤላ ክልል ከደቡብ ሱዳን የመጡት የሙርሌ ጎሳዎች የፈጸሙትን ግድያና ዘረፋ በተመለከተ መከላከያ ሰራዊቱ ጥንቃቄ የተሞላበት ሰላማዊ አማራጭን መከተሉን የገለጹት ሚኒስተሩ የተሰረቁ ህጻናትንና ሌሎች ንብረቶችን ለማስመለስ ኃይል እንደ አማራጭ አለመውሰዱን ተናግረዋል። መከላከያ ሰራዊቱ ባለው መረጃ መሰረት 103 ህጻናት ተሰርቀው የነበረ መሆኑን በእስካሁኑ ጥረት 91 መመለሳቸውንም ገልጸዋል። መከላከያ ሰራዊቱ በሶማሊያ፣ በደቡብ ሱዳን፣ በሱዳን ዳርፉርና በአብዬ ዞን በጠቅላላው 12500 ሰላም አስከባሪ ማሰለፉንና በዚህም በሁሉም ተልእኮች ስኬት መመዝገቡን ሚኒስተሩ መናገራቸውን የዘገበው ሪፖርተራችን ዮሐንስ አንበርብር ነው። በስራ ላይ የሚገኘውን የንግድ ምዝገባና ፈቃድ አዋጅ የሚያሻሽል ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ሰኔ 21 ቀን 2008 ዓ.ም መቅረቡ ታውቋል። ረቂቅ ማሻሻያ አዋጁ ይዘት ለምክር ቤቱ ያቀረቡት የመንግስት ረዳት ተጠሪው አቶ አማኑኤል አብርሃም ሲሆኑ አዋጅ ያካተታቸውን ዋና ዋና ይዘቶች በዚህ ወቅት አብራርተዋል። ከእነዚህም መካከል የንግድ ፈቃድ እድሳት በየዓመቱ በሚደረግበት ወቅት የሚጠየቀው የብቃት ማረጋገጫ እንዲቀርና የብቃት ማረጋገጫ አንዴ እስከቀረበ ድረስ በየዓመቱ ለንግድ ፈቃድ እድሳት ሲባል መጠየቅ እንደሌለበት የሚደነግግ አንቀጽ መካተቱን ገልጸዋል። በአሁኑ አሰራር መሰረት የንግድ ፈቃድ እድሳት ከሐምሌ ወር እስከ ጥቅምት 30 ድረስ እንዲታደስ የሚለውን ከሐምሌ 1 ቀን እስከ ታህሳስ 30 ቀን ባሉት 6 ወራት እንዲታደስ እንዲሁም እስከ ሰኔ 30 ድረስ በቅጣት እንዲታደስ በረቂቁ መካተቱን ጠቁመዋል። በዚህ መሰረት ከፈቃድ ማሳደሻው በተጨማሪ ፈቃድ ማሳደስ ለዘገየበት ለጥር ወር 2500 ብር እና ለሌሎች ሳይታደስ ለቆየባቸው ወራቶች ለእያንዳንዱ 1500 ብር ቅጣት ከፍሎ እስከ ሰኔ 30 ቀን ማሳደስ እንደሚቻል በረቂቅ መካተቱን አብራርተዋል። ሪፖርተራችን ዮሐንስ አንበርብር እንደዘገበው ሌሎች ዝርዝር ማሻሻያዎች በረቂቅ መካተታቸው ታውቋል። ረቂቁ ለዝርዝር እይታ ለንግድ ጉዳዮች ቋሚ ኮሚቴ በዋናነት በተባባሪነት ደግሞ ለሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ መመራቱም ታውቋል።
በሐዋሳ ከተማ በ300 ሺህ ካሬ ሜትር ቦታ ላይ የተንጣለለው የሐዋሳ ኢንዱስትሪ ፓርክ ለማምረቻ የተገነቡት 37 የማምረቻ ሼዶች ሙሉ በሙሉ በውጭና በአገር ውስጥ ባለሀብቶች መያዛቸው ተገለጸ። ከቀናት በኋላም በጠቅላይ ሚኒስትር ኃይለማርያም ደሳለኝ ተመርቆ በይፋ ስራ እንደሚጀምር ታውቋል። የጠቅላይ ሚኒስትሩ ልዩ አማካሪ ዶክተር ሀርከበ ቁባይ ለሪፖርተር እንደገለጹት የሐዋሳ ኢንዱስትሪ ፓርክ በ9 ወራት ውስጥ ያልቃል ተብሎ በተያዘለት የጊዜ ሰሌዳ መሰረት ከክረምት ወራት በፊት የግንባታ ስራው ሙሉ ለሙሉ እንደሚጠናቀቅ ዶክተር አርከበ ገልጸዋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር አቶ ፍጹም ሀረጋ በበኩላቸው ከውጭ ከመጡት 10 ዋና ዋና ዓለም አቀፍ ኩባንያዎች በተጨማሪ 8 የአገር ውስጥ ኩባንያዎች በሐዋሳ ኢንዱስትሪ ፓርክ የማምረቻ ሼዶችን መረከባቸውን ገልጸዋል። እስካሁን 6 ያህል እንደነበሩ ሲገለጽ ቢቆይም አቶ ፍጹም ግን 8 እንደደረሱና በጠቅላላው በአገሪቱ እየተገነቡ በሚገኙት ፓርኮች ውስጥ የማምረቻ ቦታ ለመከራየት የሚጠባበቁት የአገር ውስጥ ኩባንያዎች ቁጥር 22 መድረሱን ለሪፖርተር በሰጡት ማብራሪያ ገልጸዋል። በሐዋሳው ኢንዱስትሪ ፓርክ ግዙፎች የአሜሪካና የስዊድን ጨርቃጨርቅ አምራቾች መሳተፋቸውም ታውቋል። አቶ ፍጹም ስለ ኩባንያዎቹ እንዳብራሩት የኢንዱስትሪ ፓርኮች መስፋፋት ታዋቂ የጨርቃጨርቅና አልባሳት ኢንዱስትሪዎች ወደ አገር ውስጥ መምጣት በተለይ ለአልባሳት አምራቾች እንደ ቁልፍ አዝራር፣ ዚፕና መሰል ግብዓቶችን፣ የስፌት ክሮችንና መሰል ግብዓቶችን የሚያመርቱ ኩባንያዎች መምጣታቸው ከትልልቆቹ መምጣት ጋር የሚያያዝ መሆኑን አብራርተዋል። በመሆኑም የልብስ አምራቾችን የፋሽንና የሞዴል ምርጫ ተንተርሰው ወደ አገር ውስጥ ለመምጣት ከወሰኑት መካከል የፈረንሳይ ሻርጀስ እና የደቡብ አፍሪካ ዋይቴል ይገኙበታል ብለዋል። ዘገባው የብራኑ ፈቃደ ነው። በርካታ እቃዎች በተመሳሳይ ወቅት ጅቡቲ ወደብ በመድረሳቸውና የደረሱትን እቃዎችን በፍጥነት ማንሳት ባለመቻሉ በ2008 ዓ.ም የግብርና ምርት ዘመን የሚያስፈልገው ማዳበሪያ በተያዘለት የጊዜ ገደብ ተጠቃሎ አለመግባቱ ተገለጸ። ለ2008 ዓ.ም ምርት ዘመን 852,000 ሜትሪክ ቶን ማዳበሪያ ግዥ መፈጸሙ ሲታወቅ በየቀኑ 70,000 ኩንታል ማዳበሪያ በየብስ ትራንስፖርት በማጓጓዝ ወደ አገር ውስጥ ለማስገባትና ለአርሶ አደሩ ለማሰራጨት ታቅዶም ነበር ተብሏል። ነገር ግን በርካታ እቃዎች በአንድ ጊዜ ጅቡቲ ወደብ በመድረሳቸውና የሎጂስቲክስ አቅርቦት እጥረት በመፍጠሩ በእቅዱ መሰረት ለምርት ዘመኑ ከተገዛው ማዳበሪያ ውስጥ 200,000 ሜትሪክ ቶን የሚሆነው አገር ውስጥ መግባት እንዳልቻለ ተገልጿል። የኢትዮጵያ ግብርና ስራዎች ኮርፖሬሽን የግብዓት ግዥ ቡድን መሪ አቶ ዘላለም አበበ ለሪፖርተር እንደገለጹት የተገዛው ማዳበሪያ እስከ ሰኔ 15 ቀን 2008 ዓ.ም ድረስ ተጠቃሎ መግባት እንዳለበት እቅድ ተይዞ የነበረ ቢሆንም እስካሁን 2 መርከብ ማዳበሪያ ወደ አገር ውስጥ አልገባም። የእርሻና ተፈጥሮ ሀብት ሚኒስተር ዴታ አቶ ወንዲ ረድማ እንደፍረው ሰኔ 16 ቀን 2008 ዓ.ም በሰጡት ጋዜጣዊ መግለጫ እስካሁን 650,000 ሜትሪክ ቶን ማዳበሪያ አገር ውስጥ እንደደረሰ ገልጸዋል። ከዚህ ውስጥ 100,000 የሚሆነው በሱዳን ወደብ በኩል ወደ አገር መግባቱንም ተናግረዋል። ዘገባው የውድነህ ዘነበ ነው። በደቡብ ክልል ለሚገኙ ቡና አቅራቢዎች ያጋጠማቸውን ኪሳራ ተከትሎ በተለያዩ የግል ባንኮች ያሏቸው ብድር መክፈያ ጊዜ እንዲራዘምላቸው ከተላለፈው ውሳኔ ጎን ለጎን በግል ባንኮች ያለባቸው ዕዳ ወደ ኢትዮጵያ ንግድ ባንክ መዛወር የሚያስችል አሰራር መመቻቸቱ ተገልጿል። የደቡብ ክልል የቡና አጣቢዎች አበጣሪዎችና አቅራቢዎች ዘርፍ ማህበር ፕሬዚዳንት አቶ ዘሪሁን ቃሚሶ ለሪፖርተር እንደገለጹት መንግስት ለቡና አቅራቢዎች የባንክ ዕዳ መክፈያ ጊዜ እንዲራዘምላቸው ከወሰነው ውሳኔ ሌላ በግል ባንኮች ያለውን ዕዳቸውን ወደ መንግስታዊው የኢትዮጵያ ንግድ ባንክ ማዛወር ይችላሉ ተብሏል። ተደጋጋሚ የብድር መክፈያ ማራዘሚያ ጊዜ የተሰጣቸው እነዚህ ቡና አቅራቢዎች ብድሩን ወደ ኢትዮጵያ ንግድ ባንክ ማዛወር የሚችሉት በፍላጎት ላይ ተመስርቶ መሆኑንና ውሳኔውን የሚገልጽ ደብዳቤ ከኢትዮጵያ ብሔራዊ ባንክ ለባንኮች እንደተሰራጨም አቶ ዘሪሁን ገልጸዋል። በቅርቡ በሁለት ተከታታይ ሰርኩላሮች እነዚህ በደቡብ ክልል የሚገኙ ቡና አቅራቢዎቹ ለባንክ ብድር ማስያዣነት ያዋሉት ንብረት ላልተወሰነ ጊዜ እንዳይሸጥ የብድር መክፈያ ጊዜያቸው እንዲራዘምና ተጨማሪ ብድር እንዲያገኙ
እድል እንዲሰጣቸው ብሔራዊ ባንክ ለባንኮች ማስታወቁ ይታወሳል። ዘገባው የዳዊት ታዬ ነው። በሽብር ድርጊት ወንጀል ተጠርጥረው ክስ የተመሰረተባቸው እና አቶ በቀለ ገርባ ታስረው የሚገኙበት የፌዴራል ማረሚያ ቤት የተለያዩ በደሎችን እየፈጸመባቸው መሆኑን ለፍርድ ቤት በማመልከታቸው የማረሚያ ቤቱ አስተዳደር ፍርድ ቤት ቀርቦ እንዲያስረዳ ፍርድ ቤት ትዕዛዝ ሰጠ። እና አቶ በቀለ ገርባ በተመሰረተባቸው ክስ ላቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ የከሳሽ አቃቤ ሕግ ምላሽ ለመቀበል ሰኔ 20 ቀን 2008 ዓ.ም ለተሰየመው የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ተከሳሾቹ በድጋሚ ባቀረቡበት አቤቱታ በማረሚያ ቤቱ እንደተገለሉ ገልጸዋል። አሁን በማረሚያ ቤት ያሉት ከሌሎች ተጠርጣሪዎች ተገልለው መሆኑን ተጠርጥረው በቁጥጥር ስር ሲውሉም ሆነ ክስም ሲመሰረትባቸው የተገለሉ መሆኑን እንደተገነዘቡ ተከሳሾቹ አስረድተዋል። ፍርድ ቤቱ የተለየ ጫና አለበት የሚል እምነት እንዳላቸው ተከሳሾቹ ተናግረው ኃላፊነት ስላለበት ማረሚያ ቤት ተገኝቶ ያሉበትን ሁኔታ እንዲያይላቸው ጠይቀዋል። ፍርድ ቤቱ የታራሚዎችንና የተጠርጣሪዎችን ያያያዝ ሁኔታ የመጎብኘትና ደህንነታቸውን የማረጋገጥ ኃላፊነት እንዳለበት የተናገሩት ተከሳሾቹ እነሱ በሚገኙበት ማረሚያ ቤት ተገኝቶ ያሉበትን ሁኔታ እንዲጎበኛቸው በድጋሜ ጠይቀዋል። ሌላው ተከሳሾቹ ያቀረቡት አቤቱታ በተጠረጠሩበት የወንጀል ድርጊት ክስ የተጠቀሱ የሕግ አንቀጾች ከባድ ቅጣት የሚያስቀጡ ከመሆን አንጻር የክርክር ሂደቱ በግልጽ ችሎት መደረግ እንዳለበትና ቤተሰቦቻቸውም ተገኝተው እንዲከታተሉት እንዲደረግላቸው ጠይቀዋል። ፍርድ ቤቱ ተከሳሾቹ ላቀረቡት አቤቱታ በሰጠው ምላሽ በማረሚያ ቤቱ እየደረሰባቸው የሚገኘውን በደል በሚመለከት በጽሁፍ ማቅረባቸውን ጠቁሞ በአቤቱታው መሰረት ትዕዛዝ እንደሚሰጥበት ገልጸዋል። የችሎት ሂደቱን በሚመለከት በተለየ ሁኔታ በሕግ ክልከላ ከተጣለባቸው የወንጀል ድርጊቶች ውጭ የሆኑ ክሶች በግልጽ ችሎት እንደሚካሄዱ አስታውቆ የእነሱም ክስ በግልጽ ችሎት የሚታይ በመሆኑ ማንም ታድሞ መከታተል እንደሚችል ገልጸዋል። ተከሳሾቹ ባቀረቡት የአያያዝ ጉድለትን በሚመለከት የማረሚያ ቤት አስተዳደር ሰኔ 27 ቀን 2008 ዓ.ም ቀርቦ ምላሽ እንዲሰጥ ትዕዛዝ መስጠቱን የዘገበው ታምሩ ጽጌ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ኢትዮጵያን ሪፖርተር ዶት ኮም በማለት ማግኘት ይችላሉ። ጤና ይስጥልኝ።